የሳምንቱ የትንቢት የፈውስና ነፃ የመውጣት ልዩ ፕሮግራም አርብ ሚያዝያ 14 በድሬዳዋ ከተማ የተቀበዩ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 3 ሊብሪቲ አጥቢያ ይካሄዳል። ብዙዎች ከስራታቸው የሚፈቱበት፣ ብዙዎች ከደውያቸው የሚድኑበት፣ ታላላቅ ታምራዊ መገለጦች እንዲሁም ነፍሳት ከጨለማ ወደሚደነቅ ብርሃን የሚፈልሱበት በዚህ ዕለት እግዚአብሔር አምላክ ለምድራችን ቅብት የሰጠን ነቢይ ደረሰ ላቀው እናንተን በኃይልና በስልጣን ያገለግላችኋል። ታዲያ ድሬዳዋ ከዚራ የምድር ባቡር አዳራሽ በሚገኘው የቤተ ክርስቲያናችን አጥቢያ ከማለዳው አንድ ሰዓት ጀምሮ በመምጣት የበረከቱ ተካፋይ ይሁኑ። ከቅባቱ ፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ